በኢኮሜርስ ኢለርኒንግ እና በ11 የቴክኖሎጂ ዘርፎች ለመስራት የተዘጋጀው አሽዋ ቴክኖሎጂ ሶሉሽን አሁን አክሲዮን እየሸጠ ይገኛል። ሰላም የተወደዳችሁ እንዴት አመሻችሁ? ልናገረው የከበደኝ በተሰኘው ሳምንታዊ ዝግጅታችን በርካቶቻችሁ እየደወላችሁ ለመናገር የከበዳችሁን ልታወሩን ቀጠሮ ይዛችኋል። ደፈር ስትሉ በአካል ቀርባችሁ ፊታችሁ እየታየ አይ ፊቴ ይቆይ ስትሉ ደግሞ በድምጽ ብቻ ከዚህም የከበደ እጅግ በጣም ጫና የሚያደርስ ታሪክ ከሆነ ደግሞ ከናንተ ሰምቼ እኔ ታሪካችሁን በማቅረብ በእነዚህ ሶስት አማራጮች ልናገረው የከበደኝ የተሰኘው ዝግጅታችን እነሆ ቀጥሏል። የዛሬ ባለ ታሪካችን እጅግ አስደናቂ ዋጋ የከፈለች እናት ነች። ለልጆቿ ስትል ለማመን የሚከብድ መስዋዕትነትን እየከፈለች ዛሬ ላይ ደርሳለች። ምስሌ ይቆይ ስላለች በድምጽ ብቻ እንጫወታለን። ባለ ታሪካችን እንኳን ደህና መጣሽ። እንኳን ደህና ቆየ። እስኪ እንተዋወቅ፣ ስምሽ ማን ነው? አበበች ባላላው። አበበች፣ ከየት አካባቢ ነው ዛሬ ወደ ዶንኪ ቲዩብ የመጣሽው? ከሐዋሳ አካባቢ። እንግዲህ ባንቺ ጫማ ቆመን ያንቺን ህይወት እንድናይ እስኪ ከምን እንጀምር? ያው ከመጀመሪያው ትምህርት ቤትን ስጨርስ ነጥብ አልመጣልኝም። መጨረሻ ላይ ሱቅ ከፍቻለሁ ትንሽዬ። በዛ እሱን እየሰራሁ እያለሁ ነበር ከባለቤቴ ጋር የተዋወቅ ነው። አረገዝኩ መጀመሪያ። ልጄን ሳረግዝ ቪዛ ነበረኝ ከውጭ አውስትራሊያ የሚመጣ እድል ቻንስ ነበረኝ። እሺ። እኔ ግን ያው አላርገውም ብዬ ያንን ከነሰልኩት ቀረ። ማለት በርግዝናሽ ወቅት ቪዛውን ሰረዝሽው? በቃ እዚሁ ብሎ ይሻላልሽ? አዎ። በዛ ሰዓት የኔ ቤት እያለ የእናት አባቴ ቤት እያለ ለምን እንደዚህ እንኖራለን ማን ብሎ ያው የእሱን እንትን ለመጠበቅ ሳልፈልግ ገባው ኖርኩ። እግዚአብሔር ይመስገን። እናትና አባቱ ቤት? አዎ። የሉም እነሱ በህይወት አልነበሩም፣ ነፍሳቸውን ይማር። ያው ገባን አኖረን ቤቱ ኖርንበት። እዛው እኔ እየሰራሁ እኔ እርጉዝ ሆኜ ወደ 4 ወር እርጉዝ ሆኜ ቤት ደረሰኝ ኮንዶሚኒየም። እሺ። በጣም ደስተኞች ሆነን። እሺ። ቤቱ አለቀ ፊኒሺንግ ሁሉ ነገር ካለቀ በኋላ እሱ ቁጭ ብሎ ነው ምንም ነገር የለው። ኮንዶሚኒየም ሸጠን ለአንተ የሆነ ስራ እንፍጠር አልኩት። እሺ። ምክንያቱም መቀመጥ ከሆነ መጥፋው ነገር ማደግም ልጅ ማሳደግም አንችልም። በስንት ብር ሊሸጥ? 300 ነው ምናምን ይሸጥ። 300 ምናምን ሺ? አዎ። በትልቁ እንትን ተብሎ ነው ግራውንድ ነው። እሺ። ሸጥ ነውና ሚኒባስ ገዛን። እሺ። እሱ ሚኒባስ ላይ ሰራ እንትን መንጃ ፈቃድ አውጥቶ በቃ ዲላ ይሄዳል፣ አዋሳ ይሄዳል፣ በየክፍለ ሀገር ይሄዳል፣ አዲስ አበባ ውስጥም ሁሉ ቦታ ይሰራል። ዲላ ሄዶ መኪና አደጋ አጋጠመኛል። ሆነ ሳይክል ይዞ የሚያልፍ ሰው እንትን አድርገ ማን ብሎ ያው እሱ ሳያቅ የተጠራቀም በሁለት ወር የተጠራቀም 18,000 ምናምን ላኩለት አለቀ። በቃ ወደ ስራ ቀጠለ። ተመልሶ መጣ። እዚህ እየሰራን በደንብ እየሰራን ነበር። እንደገና መኪና አደጋ ደረሰበት። ሌላ ቦታም ሰው ገጭቶ ነው ሰው መኪና እንትን አለ መኪና ተጋጨ። አዎ። እሺ። ያኔ አልነገረኝም እኔን አልነገረኝም። የሰፈር ሰው ነገረኝ። ሲከታተል እሱ ሸፈነብኝ። ያንን ከፈልነው እንትን አለ መኪናውን ምናምን አስተካከለው። በቃ ሰራን። እግዚአብሔር ይመስገን በደንብ እየሰራ እኔም እየሰራሁ እኔም ምግብ ቤትና ባልትና ጎን ለጎን ከፈትኩ። እየሰራን በደንብ እየሰራን ሄደን መጨረሻ ላይ ምን ሆነ በቃ ሶስተኛው ልጅ እስክምወልድ በጣም በአሪፍ ሁኔታ ሄድን። ትርፋማ ባንሆንም የተቸገሩ ሰዎች አይደለን። እቁብ ጣል ብዬ እቁቡን የሚቀበል ሰው አለ። ያ ሰው ቀድሞ ነው የሚቀበለው ተሯርጦ። ወዴትም አይገባም ብሩ። እንደዚህ እየሄደ እያለ መጨረሻ ላይ ያ እቁቡ ሲደርስ እኔ አልነገረኝ። በአቋራጭ የሚሆን ነገር አለ አይደለ? እኔ ሳይነግረኝ ወደ ሌላ ቢዝነስ አስገባ። የእቁብ ብር ማሽን ለመግዛት ወደ ጅቡቲ ልከናል ምናምን እከሌ እከሌ ሆነን እንደዚህ አይነት ነገር አልወደድኩም፣ ደስ አላለኝም። የምን ማሽን? የልብስ። ምን የሚያደርግ ልብስ? የሚያጥብ ነው? የሚተኩስ ነው? የሚሰፋ?
አይ ሁሉንም የምንትኑን ላውንደር ለመክፈት ከዛ ለናስመጣ ምናምን አለኝ። እሺ እንዴት አልነገርከኝም? አዎ አይ እኔ ያው እቃውን ሰርፕራይዝ ላድርግሽ ብዬ ምናምን አለኝ። እሺ አልተመቸኝም ግን ደስተኛ አልነበርኩም። እንተቀበልኩ ግዴታ ራሴን አሳምኝ ሆነ። ከዛ በኋላ ያ ማሽኑ አልመጣ። ይሄ ሁሉ የሚሆነው ሁለተኛው ልጅ ከወለደን በኋላ ነው። እየሰራን ከሄደን በኋላ ከወጣ በኋላ ስንት አመት ተጠበቅሽ ማሽኑ ይመጣል ብለሽ? ወይም ስንት ወር? 9 ወር። 9 ወር ፈጀ? አዎ አልመጣም። እሺ የሆነ የተወሰነ ጊዜ ደጋግሜ ጠየቅኩኝና በኋላ ላይ ገባኝ። ምን ገባሽ? ማለት ትክክለኛ መስመር እንዳልሆነ። እንዴት ገባሽ? ንብረቱ እንዴት ሳይመጣ ቀረ? ወይ ብሩ አልመጣም ወይ ንብረቱ አልመጣም። ስለዚህ የሆነ የተበላሸ ነገር እንዳለበት ስላወቅኩ እንትን አላልኩም፣ ተውኩት። ማሽኑን ተውና ብሩን ከሰጡህ በሰጡህ ጊዜ ተቀበላቸው፣ በቃ ስራችን ስራ ምናምን ብየው ተውኩት። ግን ውስጥሽ አልተጠራጠረም? ብሩን ምን አድርጎት ነው ብለሽ ተጠራጠርሽ? ነው በፍጹም አልተጠራጠርኩም። እነሱ የሸወዱት ነው የመሰለኝ። አልመጣልኝም በጭራሽም። እሱ መኪና በኋላ ላይ ምንድን ነው ግን ልጆቹ የልጆቹ ትምህርት ቤት እየዘገየ ምናምን ሲመጣ መከታተል አመጣሁ እኔ። ክፍያው እሱ ነው የሚከፍለው? አዎ። እና ይዘገያል? አዎ ይዘገያል። እሺ አልተከፈለም ቅጣት ምናምን። ይሄ ይሄ ነገር ሲመጣ ምክንያቱም የቤት አስበዛው የቤት ውስጥ የሚያስፈልግ ነገር ይሄ ሶፋ ወንበር ምናምን ራሴ ነው እሱን የሚሸፍነው። ቤት ውስጥ የሚያስፈልጉ ነገሮቹን የልጆቹን አልባሳች ምናምን የእሱን ራሱ ገዛለሁ አልፎ አልፎ። ማለት እሱ ለራሱ ቅድሚያ ስለማይሰጥ እኔ መርጣለሁ የምወደው ነገር ምናምን። ያ ያ ስለሚሸፍን ብር ወዴት እየሄደ ነው የግድ ማወቅ አለብኝ ምናምን። እንዴት እየሆነ ነው ይሄ ብር? እቁብም አንፈልግም በቃ ይቅር አልኩትን። ቀረ እቁቡ የባሰ ሆነ። እንደውም ከዛ በኋላ በቃ የሆነ እየተሸፈነብኝ ሄደ ሁሉ ነገሩ። መኪና ከመጣ በኋላ ያው እድገቱ ይመጣል ያልኩትን በቃ ሁሉ ነገር እያበላሸ መጣ። መኪናው እየተቀየረብን ህይወታችንም ወደ ሌላ ነገር እንትን እያለ ሲመጣ ጭቅጭቅ መጣ እኔና በሱ መሀል። እንዴት ነው ወደ አንቺ በቃ ይህን አረኩ ብለሽ ምናምን ነው የምለኝ። አይ አረኩ ብዬ ሳይሆን ፈልጌ ነው እንዲመጣ እፈልጋለሁ። እዚህ ጋር እኔ እናንተ ተለውጠን እንድንታይ ነው የምፈልገው ለልጆቻችን ለነገ ምናምን። ቢያንስ የሆነ ገፋ ብል የሆነ በፈስታል ይሄ ሙዝ ወይም እንደዚህ አይነት ነገር ነው ቢዝነስ እየሰራሁ ነው ምናምን ነው የምለው። ይዞ ይገባል? አዎ ይሄ የሚበላ ነገር ፍሩት ምናምን ይዞ ይገባል። እሱን ይዞ ነው የሚገባ። በቃ ገቢ የተገኘ እሱ ነው። ከዛ እንትኖቹ የሚገባልኝ ከታክሱ ማለት ነው። ይሄ ይሄ እያለ ሲመጣ መጨረሻ ላይ ተበደረበት እሱ መኪናውን አስይዞ? አዎ የመጀመሪያው ቁቡ አለ ገና አልተመለሰም። ጭራሽ መኪናውን አስይዞ ተበደረበት? አዎ። ምን ሊያረግ? ከዛ በኋላ ቁቡ በኋላ የሚመጣ ያለ ነገር ግን አይገባም ብሩ። በቃ መኪና ይቆማል ብዙ ጊዜ ያቆመዋል። አይሰራም? አዎ ብዙ ቦታ ቆሞ ነው። ሰውም ይነግረኛል፣ እኔ ማየዋለሁ። በቃ ሰርቶበት ይሆናል ድካም፣ ወይ ውስጥ ለውስጥ ምናምን የሚሰሩት ስራ እንትን ሰርቶ ይሆናል ደክሞ ይሆናል ምናምን እላለሁ። በቃ ለራሴ ምክንያት ራሴ ነው የማዘጋጀው። እኔ ግን አጠይቅም። ቆሞ ነበር ዛሬ አይቼዋለሁ። ጠይቀዋለሁ። ምን ይላል? እየተጠራጠርሽ ነው ወይ ወዴት የሚሄድ ይመስልሻል ወይ ከልጆቹ ውጭ ምናምን እያለ በቃ ወደ ሌላ ነው። እኔ ውስጤ ደግሞ ይነግረኛል። እሺ ወደ ሌላ ሄዶ ሳይሆን ያንን ለመሸፈን የሚመጣ ቋንቋ እንደሆነ ይገባኛል። በዚህ በዚህ ሁሌ እንጨቃጨቃለን፣ እየተጣላን መጨረሻ ላይ ትንሿና እርጉዝ ሁኜ የመጨረሻዋን እርጉዝ ሁኜ በጣም ተጣላን። እዚ ጋ እኔ መሀል ሰው ማንም አይግባብን፣ እኔ እናንተ ግን እንወቀው ችግራችን። ቢያንስ አንተ እኔ ባጠፋ ተቆጥተኝ እገሰጻለሁ እንትን በቃ በቁጣና በንግግር እንፈተዋለን እንጂ ወደ ውጭ አይወጣም። ያንተንም እኔ እንደዛ ካረኩ እዚሁ ያልቃል እንጂ ወደ ሌላ አይወጣም። ግን ሽማግሌ ከገባ ይበላሻል። ሰውን አንጥራውና እንወቅ እናስተካክለው አልኩት። ሽጠው መኪናውን አንፈልግም አልኩት። መኪናው ቤቱን እያበላሸ ነው ይሸጥ አልኩት። በብድር አስይዞት የለም? አዎ ግን አልኩት እኔ ያ ብድሩ እንዳለ ሆኖ ይሸጥ አልሽ? አዎ። እሺ እንድሸጥ ፈልጌ ሳይሆን የሆነ እንትኖቹ ውስጥ ለመግባት ነው። የተወደዳችሁ የዛሬ ባለ ታሪካችን አበበች ከአዋሳ እዚህ ዶንኪቲው ስቱዲዮ ድረስ መጣ ታሪኳን እያካፈለችን ነው። እንደ እናት ለልጆቿ የከፈለችውን አስደናቂ መስዋዕትነት ልንሰማ ነው።
የዚህ ዝግጅት አጋር ስፖንሰር የሆኑትን ቶፑሃን ከልብና መሰግናለን። ስኪልማርት ኢንተርናሽናል ኮሌጅ እና ስኪልማርት የአክሲዮን ማህበርን እንድትቀላቀሉ አደራናለን። እንዲሁም የአማዞን እና የአሊባባን ትልቅ ዘመናዊ ግብይት ወደ ኢትዮጵያ ይዞ የመጣውን ግዙፍ ቴክኖሎጂ ለኢትዮጵያ ሊያስተዋውቅ አክሲዮን በመሸጥ ላይ ያለውን የአሸዋ ቴክኖሎጂን አክሲዮን እየገዛችሁ ሀገር አዘምናችሁ ለብዙዎች የስራ ዕድል ፈጥራችሁ በኢለርኒንግ እና በኢኮሜርስ ኢትዮጵያን ከፍ እንድታደርጉ ተጋብዛችኋል። ታሪካችን ይቀጥላል። እንደነገርሽ መኪናዋን በእዳ አሲጃት ቢዝነስ ሰራለ ብሎ ተበድሮባታል። አዎ አንቺ ትሸጣልሽ? አዎ። ምን አለ? አይ አትሸጥ ማለት እዳለው ብዙ እዳለ። አንቺ የማታውቂ የመንግስት እንዴት እኔ የማላውቅ እዳ? እኔና አንተ ህጋዊ ባልና ሚስት ሆነን ሳትጠየቅ እንዴት ያ እዳው በመንግስት እንዴት ብድር እንዴት ይፈቀዳል አልኩት። ምክንያቱም ይግድ ያላገባ ከሆነ ያላገባህበት ይጠየቃል። አዎ። አግብተህም ከሆነ ሚስትህ እንድትመጣ ወይ ሞታም ከሆነ መረጃው እንድመጣ ነው እንጂ ዝም ብሎ እንዴት እንደዚህ ይሆናል ስለ በቃ በመሐል አቋርጦ ሄደ ወሬው። ያው ምክንያቱም ደረስኩበት በትክክለኛ እንትን ስለመጣሁለት አቋርጦ ሄደ። ተውኩት። እኔ ከዛ ተመልሶ ሲመጣ ደግሞ ሰላም ሆኜ ነው የምጠብቀው። ያንን ጭቅጭቅ ይጂ አልጠብቀው። አንግባባም እንደዛ ከሆነ በቃ ሌላ እንትን የሆነ አማራጭ ሌላ ነገሮችን በቃ ከእወጣለሁ። ከዛ ሌላ ቀንም ስጠይቆ ደብዳቤ መጣብኝ። ትምህርት ቤት አልተከፈለም ወይ ያሉ ነው። ምን ሆኖ ነው እነዚህ ሰዎች የትምህርት ቤት ክፍያ በየወሩ እየከፈለን የምን ደብዳቤ ነው የመጣ? ልጄ ነኝ እንሄድ ስለኝ አንተ እንድትሄድ ብዬ ነው እኔ ምን እንደሆነ አልገባኝም አልኩት። ደብዳቤው እኮ አይቼዋለሁ። አይቼው ግን መልሼው ነው ልጄ ጋር ያለ። እንጃ የምንድን ነው ባባን ስጠው እሱ ይኸው ምናምን አልገባኝም ብዬ ነው የሰጠሁት ለልጄ። ከዛ ተናደደ። በቃ ነገ ከሰዓት ምናምን ክፍያ ነው የሆነ አንድ ወር ክፍያ አልተከፈላለ ነገ ከሰዓት ብያታለሁ ምናምን ብሎኝ ነገ ከሰዓት። የስንት ወር ነው ግን ያለው? የስድስት ወር ያልተከፈለ ማለት ነው። እሱ ነበር መክፈል የነበረበት? አዎ። ያላወቅኩት መስሎታል እሱ። ለዛ ነው ነገ ከሰዓት የአንድ ወር የቅጣት ስላለ ነው ምናምን ብሎኛል። እሺ ብዬ እንደዚህ ብየው ነው ለእኔ እንደነገርሽኝ አትሁኝ ይከፍልሻል አልኳት። እሺ ብላኝ እሷ ተውኩት። ከሰዓት ደግሞ ልጁ እንደማይገባ እሱ ቀርቶባቸዋል። ሄድኩኝና ሴትዮዋ ጋ ሂጄ እዛ ትምህርት ቤት ጋ ሂጄ ሂሳቡን እንከፍላለን እከፍላለሁ ብያት ከፈልኩ። ልጁ እንዳይመለስ አልኳትና የተከፈለ ብር ግን የእህቴ ነው። አረብ ሀገር አለች እህቴ የላከችው ብር ነው ወስጄ የከፈልኩት። ምክንያት ለእሷም አልነገርኳትም። እሷም ልጅ እንዲማር ነው የምትፈልገው መቼስ ይህንን እንዳልፍ እሷም አሳምናታለሁ እንትን ብትልም ብዬ ከፈልኩኝና መጣ። እዛ ሲመጣ እብድ ነው በሽተኛ ሆኖ ነው የመጣ። በቃ ሊመታ ነው እኔንም እሷንም። እንዴት ምስጢሩ ስለታወቀ ተናዷል። ኦኬ። ሰደባት እሷንም እሷን እኔ እየጠቀስኳት እባክሽና ምናምን ብያት በቃ ይገባሻል መቼስ አንቺም የኔ ቦታ ሁኝና ይገባሻል። በቃ ከኔ ጋር ያለው ነገር ነው እንደዚህ ያስጮሁ እንጂ አንቺ ጋር ምንም አይገናኝም እባክሽን ምናምን ብያት ተረጋጋች እና ሄደን እንደ ሄደን ለወንድሙ ነገርኩት። በጣም ተናድጃለሁ ውስጤም፣ ምክንያቱ መጥፎ ቦታ እየሄደን ነው ወደ መጥፎ። ስለዚህ ወንድምህ እንዲህ እንዲህ እየሆነ ነው አናግረው አልኩት። እሺ ብሎ አብሮ ወጡ። ሸኝኝ ብሎት ወጥቶ ካናገረው በኋላ ደውሎልኝ ምንም ኧረ እንደዚህ አይነት ነገር ምንም የለም አበበች፣ ምንም ነገር ተነጋግረናል እኮ አንቺ እንዳሰብሽው አይደለም አለኝ። ወንድምየው አሳምኖት ማለት ነው? አሳምኖታል። አዎ። እንዴት ከሷ በላይ አንተ እንዴት ብዬ ብር እንዲህ አድርጌ ነው እንጂ ምናምን ብሎ ብቻ አሳምኖታል። በጣም የማሳመን እንትን አለው። እሺ እኔ እንዳይሆን ነው የምፈልገው፣ ቢሆንም ገደብ እንዲኖረው ነው የምፈልገው እንጂ ለምን ሆነ ሳይሆን ታውቆ ገደብ እንዲኖረው እና ነገሩ እንዲፈታ ነው የምፈልገው አሉ። ብሩን የት እያደረገው ነው የሚለው ጥርጣሬ የገመትሽው ነገር አለ በዚህ ሰዓት? ኖ ግራ ገባኝ በጭራሽ። ለዛ ነው መጨረሻ እኔ አሁን ብር ስጠይቂው ምንድን ነው የሚለው? ምንም በቃ ምንም ኧረ አቋርጦ መልስ ሳይሰጠኝ ይሄዳል። አቋርጦ ይሄዳል ወይ ጮሆ ይሄዳል ነው? አዎ። ወይም ልጁ ላይ ነው እንዲያውም ንዴቱ የሆነ በቃ ሌላ ጸባይ አመጣ፣ በቃ ወደ ሌላ ሱስ አለበት።
አይሰክርም አይጠጣም ጫት ሌላ ሰው ብሎኛል ይቀማል ብሎኛል ሽከታተል ግን አሁን ጫት ሱሰኛ በሆነ አጋጣሚ ይታያል ይያስባል አፉሸታ አዎ ተከታትየዋል ሆኒ ምንም ምንም ምልክት የለም ያደን ምንም ማግነ እሱንም ራሱን የመدرس አልቻልኩ በሌላ ሴት ተጠረጥሪዋልሽ ምናልባት ገንዘቡን ሌላ ቤት ሌላ ወልዶ ወይ ሌላ አግብቶ እዛ ያረገው ሊሆን ይችላል ብለሽ ፍንጭ ነበርሽ እንደዚህ አይነት ፍንጭ ነው አልነበረ አልነበረሽ አልነበረ አያርጎም በጭራሽም አያርጎም ከልጁ አሳልፎ ለሌላ ሴት አያርጎም ማለት ያን የምታገኘው ነገር አለ እሺ ያየሁት ነገር ወይም እቤት ውስጥ ከቤቱ ውጪ መጠቀም የሚፈልገው ነገር እኔም እንደው ምን የነኝ እኔን ዱርየዋ በዛን ሰዓት እንዴት እንዴ እንዝናና መንገድ ነው ሄደንም ጣቦ ሁሌ እንደዚህ ለምን በቃ እንደህም ነው እኔ ነኝ እንጂ እሱ አይወድም ውጪ መብላት ነው አይወድም አዎ ወንድምየው አሳመነውና ማታ ሲመጣ ከበሩ ሲገባ በቃ የማላቀው ሰው እንደገባ ነው እንደዚህ ያዘኝ አነቀሽ ኩሮሮሽ አነቀኝ አዎ አንቺ ምንድነው የምትፈልጊ ቆይ አንቺ ወንድሜ ጋ ምን አስገደሽ ቤተሰብ ጋ ምን አስገደሽ ከዛ ልጄ ዘለለ አረ ባባ በእናት ምናም ብሎ ዘለ እሱንም የሴት ልጅ ብሎ ነው ወርውሮ ወደዛ አልጋ ላይ እንትን ያደርገና ለመንኩት እኔ እርጉዝ ነኝ ውሽ ከዛ ለመንኩት በጣም በእንትን ነው የለመንኩት እባክህን እሺ በቃ ችግር የለም አንተ ሴተት ከሆነም ልቀቀኝና እናውራ ልጅ ያያየን ነው ምናም ብየው ለመንኩት በጣም ለመንኩት አስጨንቆኝ ሲዘ እንደምንም ከተፋቀቁ በኋላ እንትኑ ጋር ቦምባ ውሃ ሊቀዳ ወጣሁ ትወጫለሽ አሁን በቃ ነግቶ ሰው እንዲያቃ አልፈልግም እኔ እንደጠፋሁ ሳንጣ ምናምን አመጣ ከቤቴ በምሽት አዎ ሌሊት እኮ ነው ትሄጃለሽ አሁን ትወጫለሽ አለ በወጣም ስነጋ ሄዳለሁ እኔ ወዴት ትሄዳለሁ ቆይሽ ምናምን ከዛ እንደመልሶ እንዳይዘኝና እንዳይመታኝ ሆነ ወደ ሰይጣን እንትን እንዳይገባ እየፈራው ስለሆነ እንደዚህ ብሎ ሲመጣ እሺ ዝም አልኩኝ የሰበሰበ ነው ዘም ሳንጣው ምናም ከቁም ሳጥን ገፍቶ እንትን ይያርገ ዘም ብዬ ባልዲ ዘሄድኩኝ ወደ ቧንቧ ብጃማ ለብሻለሁ ዋለት እዛ የነበረውን ከውስጥ አረኩት እና ቧንቧ እንደ ውሃ እንደምቀዳ ከዛ ከፍቼ ለቅቅ ወጣሁ በቃ ሮጥሽ በሩ ከፍቼ ወጣሁ ዘም ብዬ ውስጥ ለውስጥ በመንደር ውስጥ እየገባሁ ሄድኩኝ እሺ ተከተለ አላል ነቃ እሺ ወጣሁኛ ቀጥታ ወደ ውስጥ እንትን ብዬ ሰፈር ውስጥ ገስት ሃውስ አለ እሺ ገባሁ ውስጥ እና ቆለፍኩ ስልኬን ኦፋርኩኝ ከውስጥ ወንድሜ ልጅ አለች እሱ የሷ ቤት ሄደ ጸጉር ቤት አንኳኳ የኔ ደንበኞች ጓደኞች ስለሆኑ እኔ ራሴ ያልፈታሁትና ይሄን ያህል የደበቅኩት ነገር ጸጉር ቤቱ ጋር ምን አሰለፈለፈኝ ጸጉር ቤት አልገባ ጸጉር ምትሰሪበት ጋር ሄደው እዚህ እንዳለች አውቃለሁ አጋጣሚ ልክ እሱ እንደወጣ መብራት ጠፋ ጸጉር ቤቱ እሺ አውቃው እሷ እኔን ለመደበቅ መስሎት አንኳኳ ምንድነው አለ ለምን ምንድነው ምናም ብሎ ደነገጡ ጎረቤት ናቸው ከፈተ ገባ የት አለች ምናም ብሎ መሳቢያ ሁሉ አልቀረው ማለት ምንም ቦታ አልቀረውም በቃ ፍለጋ ውስጥ ምናምን ጎንበስ ይያለ ምና አረባከን ምንድነው ቤተሰብ የሚያቆት ነገር የለም አሃ በፍቅር እንደምንኖር ነው እንጂ ማንንም ሰው አያውቅም ራሱን አስፈገረ ማንንም አያውቅም ደነገጡ እሷም ወደ እኔ ጋር ተደውላለች እያየሁ ነው በቃ ሳይለንት ስላረኩ ስልኩ እንትን አይልም ምደውል ሰው ብቻ እያየሁ ነው እዛው አልጋው እንትን ብዬ ማንንም እንትን ብሎ እንዳይከፍትብኝ እረፍት ፈልጌ ነው ምናምን ብየው ዘጋሁ ገብቼ ወዲያው ነው መብራት አጠፋ አልጋ ላይ ቁጭ ብያለሁ እሺ እዛው ነጋ በሌሊቱ 11 ሰዓት ሲሆን መድሃኒያለም ጋር ሄድ ደወልኩ እንዲህ ቦታ ነኝ እባክህና አልኩት ወንድሙን ማለት ወንድሙን እሺ አዎ ይኸው ይሄ ተፈጠረ በቃ ወንድሙ በጣም ተናደደ ሌላኛው ወንድም ጠራ ሁለት ሆኖ እንዴት እንዲህ ይፈጠራል እሱ ምንም ነገር እንደሌለ ነው የነገረን እንዴት እሱ ከኛ እንደዚህ ድብቅ ሆነ ብሎ ያው አባአይኑ አየኝ ውጪ እንዳደርኩ ማለት ነው እስቲ ሀውስ አደርኩ አላልኩት አዎ እኔ እዚህ ነኝ ያለሁ መድሃኒያለም ጋር ነኝ ያለሁና እቤት አላደርኩም አልኩት ያ ሁሉ ነገር ከሆነ በኋላ እኔ በንጋታው በቃ ሽማግሌ መጥራት የጀመርኩ ያኔ ነው በንጋታው ጠራኋቸው የተፈጸመ ነገር የሆነ ያለው ነገር ሁሉ እያንዳንዱ አንድ ሳላስ ቀር ነገርኳቸው እባካችሁ እኔ መለያየት አንፈልገም ብሎ ነው የሚለምናቸው እሱ እንዲህ ይላል
እንዲህ ያለ ነው አሁንም ነገሮቹ እየተበላሸ ስለሆነ ነው እንድታወቅ ነው እንጂ እኔ ማልፈልግም መለያየት ማንንም አይፈልግ ማናችንም አንፈልግም አልኳቸው መፈታት አልተቻለም ያ ነገር እነሱ ሽፍና አርጎ የሱን ንግግር አይቶ ብቻ እንትን አረጉት ወንድምየው ግን በጣም መከረኝ ከመጀመሪያ እስከ መጨረሻ እኔ አቅሻለሁ አይሻለሁ ትግልሽን ምትመሪውም ኑሮ ሁሉ ነገር እኔ ቤት ውስጥ ግን አንድ ነገር እንደዛ አይነት ጥርጣሬ መጥቶብኝ አቅም ምክንያቱም በእናንተ መሃል የማየው ነገርና ይሄ ሌላ ነገር ነው አዎ ያው አንጣላም ግን ብክነት አለ እንዳይሸነፍ ብዬ ነው ነገሮቹ እንዲህ ያረኩ የነበረ ብዬ ነገርኩት ምንም ሊሆንልኝ አልቻለም ሽማግሌ ምንም የተሻለ ነገር አላመጡም ቀጥታ ወደ ህግ ሄድኩኝ እኔ ወደ ሴቶች ጉዳይ ሄድኩኝ ወርቀት እንድጻፍልኝና ፍቺ ምክንያቱም እኔና እሱ ተነጋግረን ካልፈታ ነው የተሸፈነ ነገር አለ ያ ነገር ይቀጥላል ይቀጥላል ወይ በንዴት እኔን መጥቶኝ እኔን ያጣሉ ልጆች የሆነ ነገር ይፈጠራል በቃ መጥፎ ነገር ነው እንጂ ጥሩ ነገር የለም ከእንግዲህ ስለዚህ እኔ ልትረፍላቸው ለነዚህ ልጆች ብዬ በቃ እንፋታ አይሆንም ማለት ለምንኩት ያው አብረን አንሆንም ስለዚህ እነዚህ ልጆች አንተም የነሱን ጥሩነት ነው የምትፈልገው ሽምግልናው በኋላ ነው ይሄ አዎ ከታረቃችሁ በኋላ ስንት ጊዜ ኖራችሁ በሽምግልና ከታረቃችሁ ሳምንት 15 ቀን ምናምን እነሱ በሰጡን ውል እሺ እንዴ መፈጸም ያለበት የተደፈኑ መታወቂያ ያለበት ነገር ብሎ ጠፋሱ እንዳ ከሽማግሌ በኋላ እንደም ጭራሽም የለም እቤት አይመጣም የለም አይመጣም የት ነው የሚያድረው ስራ ነኝ የሄድኩት ይለኛል ወደ ዲላ እሺ ግን ዲላ መኪና ይዞ አልሄደም ዲላ ያሉ ጓደኞቹ ጋር ከደወልኩም ምንም ታሪክ የላቸውም አዎ ምንድነው የሱን ሚስጥር ለማወቅ ቻልሽ ግን መጨረሻ ላይ የደረስኩበት ቁማር ነው በቃ ቁማር እንደምጫወት ነው አሃ አዎ በኃይለኛ የምጫወትበት ቦታ ሁሉ ነገሩኝ ያንን ሁሉ ነግረዋለሁኝ ደርሼበታለሁ አሁን በራሴ እግዚአብሔር ራሱ እኔ አጋልጦልኝ በጣም ብዙ ሰዎቹ ደሞ እዳ እዳ የምን እዳ እሱ ብር ወስዶብናል ይያሉ ቤት የሚመጡ ያ 15 ቀን ውስጥ ብር ወስዶብኛል ይያሉ የሚመጡ ሰዎች አሉ እኔ ጋር ምን አይነት ሰዎች ማላገኘው መሰለው ምናምን ይያሉ ማላቃቸው ያው በስራ እንትን የሚገናኙ ምናምን ወጣቶች ናቸው ትልቅ ሰዎች ናቸው ኖ ትልቅ ሁለት ሰው ነበር ትልቅ ስንት ብር ነው የሚጠይቁት እየመጡ አንዱን ብቻ ነው እንትን ያልኩ አንዱ ያኔ 5000 ማለት በጣም ብዙ ብር ነው ግን እዚህ ጋር እንዳታንኳኩ እዚህ ጋር እሱን ማግኘት ከፈለጋችሁ የኔ ስልክ ያዝና እኔ ለራሴ ለሰላሜ ሲባል እነግርሃለሁ የሚኖርበት ሰዓት ወይ ከወንድሙ ጋር አገናኛለሁ እንጂ እዚህ ጋር ቤት እንድታንኳኩ እኔም አልፈቅድም ምናምን ብዬ አንዱ ጋር ተገባባል ከዛ በኋላ ግን እሱም ኢንፎርሜሽን ከደረሰው በኋላ በቃ ከኔ ጋር እየባሰ መጣ ያ የተዋዋል ነው ልም አልሆነም ወደ ፍቺ ሄድኩኝ ተፋታን እሺ ተፋታንና ልጆቹ ከሱ ጋር እንደሆኑ ምናምን ተባለ ከሱ ጋር የለኝም እኔ ምንም ነገር የለኝም ያስቀመጥኩት ነገር የለኝም ምንም ነገር አንቺ አዎ መኪናውስ መኪና ያው ቆማለች መኪና ምንም በዛን ሰዓት እኔ የምደርስልኝ ነገር አይደለም አንደኛ እዳም አላት በትንሹ 20000 ምናምን ማይክሮ ፋይናንስ ሁለተኛ ደግሞ ያው የመኪና ስራ እንኳን እኔ እሱም አልቻለም አይ ለመሸጥ ሸጡ አዎ መሸጥ ላይ አልደረስንም እሺ አዎ እድልም ልሰጠው እየፈለኩ ነው እኔ አሃ በትፋቱም ተመልሶ አንድ ድል ለመስጠት ትፈልጋለሽ? አዎ እንዲሰራና ነግረዋለሁ። አብሮ ለመኖር ነው ወይስ ሰርቶ ልጆቹን እንዲቆርጥላቸው? በሰዓቱ ነገሩን አይቶ አብረን እንኖራለን። ግን ለልጆቹ አሁን በዚህ ሁኔታ አብረን መሆን አልፈልግም እኔ ብቻዬን ሆኜ ስለ ልጆቼ ብቻ ማሰብ ካሁን መታኝ መጣ ይያልኩ ማሰብ አልፈልግም አልኩት። በዚህ ሁኔታ ከተለያየን በኋላ እሱ ቤቱን ሸጡት። የቤት ሰብየት ማለት ነው ሸጡትና ሲካፈሉ እኔ በጣም የማይረሳኝ ነገር እኛ 1 ኪሎ ስጋ ቀርቶ ዳቦ መግዛም የለኝ የሚገርም እና የሰው ዛግብ ውስጥ ምናምን ያለ ወንዶቹ ላጤዎቹን ልብስ ለማጠብ እንትን ውስጥ ሲገባ እነሱን ካልከመ ያቆኛላ ስለሚያቆኝ ፍቃደኛ አይሆኑ ከዛ አርቄ ለመሄድ ራቅብዬ እየሄድኩ ልብስ ለማጠብ ሰራተኛ ታለች ቀጠርኳትና ትንሿ ልጅን እንድታቅፍልኝ አድርገ እሷና ቤት ተከራየሁ 2000 ብር እንትን ብዬ
እሺ 700 ነበር ወደ 2 ሆነ ወዲያው ነው በሶስተኛው እሱ ጋር አስገባውና እኔ ይሄድኩ 11 ሰዓት ላይ አጥባለሁ የሰው ልብስ በማልታወቅበት አካባቢ የሚያቆኝ ሰዎች አካባቢ ሳይሆን ልብስ ያጠብኩ የሰራተኛ ክራይ መናምን የትምህርት ቤትም ከጎን እየጠየቅኩ ነው እንዳይቋረጥባቸው እሱ ነው የሚከፍለው አዎ ትምህርት ቤት እሱ ነው ያፈርደበት አዎ እሱ ነው እሺ እየጠየቅኩ ነው ያ ነገር እየሄደ የሱ ክፍያው ለካ አይከፍልም ከጎን ክፍተት ካለ እኔ ነኝ የሚከፍለው ግን እንድታወቅ አልፈልግም ለነሱ አልነገራቸው ሜቢ ከመጣልሽ አንቺ ለኔ እንትን ትይልኛለሽ እያልኳት ነው እንጂ አላርጎ ያን ማሸነፍ ብዙ ማልቻልኩም 11 ሰዓት ላይ በዛው አካባቢ ስራውንትን እያልኩኝ በጣም እየከበደኝ ሲመጣ ወደ ሌላ ሀገር ለመሄድ እህቴን ጠርቼ እህቴ ጋር እንትን አረኩኝና ተስማማንና አንቺ ልጆችን ያጅ ትንሽዋ እህቴን እኔ ልሄድ በቃ ልጆች እዛ መሆን አይችሉም እሱ በዛ ሰዓት እንደው ባሰበት ላዳይ ዞኖ በኮንትራት የኛ መኪና ቆሟል በኮንትራት ነው የሚሄደው የትም ቦታ ሲሄድ ብር ያ የተካፈለው ብር ለራሱ ሳንት እንኳን ቲሸርት እንኳን ሳይለውጥ ነው እኔ በምን እንደጨረሰ አላቀ 5 ሳንቲም ወደኛ አልመጣም አመት በዓል ሲሆን እኔ ኦቨር ሁለት ቦታ ሰርቼ ልብስ አጥቤ ምናምን ቶክሽ ምናምን ይሆን በቃ ይሆን ሰው እየፈለኩ እንደምታዩኝ አይደለም በቃ ሰራለሁ እያልኩኝ አጥቤ ምናምን ነው አመት በዓል ግን ያ ስጋ ኪሎ እንደማመጣበት እኔ እግዚአብሔር ብቻ ነው የሚያውቀው እሱ ግን በዛ ሰዓት 10 ሺህ 20 ሺህ ነው ከጓደኞቹ ጋር ሲያጠፋ የሚውለው ወጭ በዛ ሁኔታ አለፈ በቃ ያው አንዴ ከመስመር ስለወጣ እሱ ደህና ጊዜው ነው ማለት በስንት ብር ሸጡት ቤቱን ወደ 2.8 ነው ምናምን ለስንት ነው የተካፈሉት 4 ሆኖ ስለዚህ ቢያንስ ወደ 800 ሺህ ወይም 600 ሺህ ብር አካባቢ አግኝቷል በዛ ሰዓት አዎ አዎ በሰዓቱ ደህና ነበር ምንም ብር ድንቡሎም ለልጆቹ ማላረገም በእውነት ምንም ነገር ልብስም አልገዛላችሁ በጭራሽ ለምንድን ነው ቢያንስ አንቺን እሺ ለልጆቹ ለምን እንደማያረገው እኔ የልጆቹን እንደምመስለኝ ማለት ነው ጨርቅ በጣም አላቸው ልጆቼ ከተወለዱ ጀምሮ አላቸው የኔ ጓደኞቼ ቤተሰቦች ሲልኩ በሳንጣ ነው የሚልኩ የማጣት ነገር ስለማይታይ በሱ እንደደመቁ ነው አድርጎ የሚያስበው እንጂ እንደንትን አይወስድም የሚፈልጉት ነገር ስላለ ብዙም የሚያሳፍረው ነገር የለም ቤት ውስጥ ያ ያስቦ ይሆናል ቢያ አላገባም አሁን ይሄንን ገንዘብ ካገኘ በኋላ እሱ ሌላ ሴት አላገባም ያ በሰዓቱ አንድ ሴት ጋር ተዋውቀዋል ዝም ብሎ ጓደኝነት አዎ እሺ አንድ ግቢ ውስጥ ተከራይቶ ነው እነሱ ማለት ነው 6 ወርም አልቆዩም ወዲያው ነው እንትን ያሉ እኔ ፈልግ ያለሁ እንደ እሷ ልጅቷ የምትሰራበት ቦታ ፈልግ የደረስኩበት ለምን እንደሆነ ታቃለ እኔ አንደኛ የልጆቹ አባት ነው ለልጆች ለሶስት ልጆች ያልሆነ ለሷ ብዬ ማለት ነው ያልሆነ አባት እንዳትሸወድ ያልኳት እሱ እንደሌለው አርጎ ነው የነገራት እና እኔ ጠግቤ እንደወጣሁ ነው የነገራት አረብ ሀገር የነበረች ናት ያለው ወይ ተሸውደሽ እንዳትሆኝ ብዙ እድሎች ከፊትሽ ነው ያለው አንቺ ምን አለች ግን አመነችሽ አለቀሰች ግን በእንደዚህ ሁኔታ ነው የተለያየ ነው አልኳት እኔ እሷም ተለያየ ወዲያው ነው በስድስተኛ ወር ነው እየተጣሉ ከሷ ጋር ትኛ አሁን ልብስ ማጠብ ጀመርሽ አዎ ችግርን ማየት ጀመርሽ ከዛ ከኢትዮጵያ ውጪ ለመውጣት አሰብኩ አልሽኝ አዎ የዛን ቀን የትምህርት ቀን ነው 7 ሰዓት ላይ እንዲወጣ አድርጌ ነው እንዲጨርሱልኝ ያረኩት ለመውጣት ያሰብኩ ጊዜ ሲሳካልኝ ከትምህርት ቤት ወደ አንተ እንዲሄዱ አርብ ስለነበር ወደ እኔ እንዳይመጡ እኔ የለሁም ክፍለ ሀገር ሄጃለሁ አልኩት ለሱ ኤርፖርት ውስጥ ሆኜ ነው እንደዚህ ያልኩት እዛ በሰላም ነው ወይ ስለኝ አላወቅኩም አልኩት እና ልጆቼ ወደ እኔ አልመጡም ስልኩን እንትን ስል እሱ ሲስተር ጋር መጣ በጣም ፎከረባት እገድልሻለሁ እናንተ ናችሁ የሆነ ነገር አድርጋችሁ ነው እኔ ላይ እኔን መሸወዷ ነው በጣም ብዙ ነገር ተናገረ እኔ ደወልኩለት የከሄድኩበት ሀገር ደወልኩለት ከውጭ ሀገር ሆነሽ አዎ
እሺ ውጭ ሀገር ሄድሽ በቃ ሄድኩኝ እሺ ህጄ ዛሁኝ ደወልኩለት እሺ እኔ ሄድኩበት እንደዚህ እንደዚህ ብለሽ መሸወድ ሳይሆን እኔ ራሴን ለመሸወድ ነው እኔ ራሴን እያሳመንኩ ነው እንጂ አንተን አይደለም እንዴ ብለህ ደሞ ፍቃደኛ አትሆንም ነገሩ እንዲበላሽ አልፈልኩም ያመንኩበት ስለሆነ አልኩት ምንም አላለም ለልጄ ስጥልኝ አልኩትና አናገርኩት አዛ እንዴ ብያል ነበር በድንገት ስሉኝ ሄድኩኝ ለምን ለባባም ስራ ከፍትለታለሁ አንተንም በደንብ ለማስተማር የተወሰነ ጊዜ ሰርቼ ለመመለስ አልኩትና አሳመንኩት ተቀጠረሽ ነው ወይ አለኝ አልተቀጠርኩም ጸጉር ቤት የራስሽ ነው ወይ አለኝ አዎ አልኩት የራስህ ነው ብር የታገኘ ስለኝ አይ በቃ ሰርቼ ለመክፈል ነው ያስገቡኝ በውል ነው የገባሁ ብየው በቃ በዚህ አሳመንኩት ልጄን ከእንግዲህ የምትፈልገው ነገር ባባጋ ያለችው እንዲያቃ አልፈልግም ሚስቱ ያሰው ሚስቴሽ አዎ እሷ የክፍለ ሀገር ሰው ስለሆነች ምናም ብየው አይ አይደለችም እንደ ነው ስለ ኖ እኔ እሱ የማያቀና አንተ የማታቀ ብዙ ቤተሰብ ይመጣል ነበር እኔ ጋ ልክ እንደዛ ነው በርቁ ስለሆነ ነው እንጂ ቤተሰብ ናት እና እሷን እንዳታዝ ማዘዝ የለብህም ዝም ብለህ የምትልህን ስማት ለአባትህ ነው ወሃም ቢሆን አባትህን ነው ማዘዝ እሷን ማዘዝ የለብህም መልስም አትመልስላት ችግር ካለም እንደዚህ ይያለችኝ ነው በለው ቢቆጣም ወረኛ ምናምን ብሎ ነው ወረ ምናምን ነው የሚለኝ አው ይልሃል ግን ያዳምጣል እየተቆጣም ቢሆን ካንተ ሄዶ ለምንድን ነው እንደዚህ ያለኝ ብሎ መከታተሉ ስለማይቀር ሁሉም ነገር ለባባ ነው የምትናገረው ብዬ መክሬዋለሁ በደንብ እሺ ብሎኛል ያ ነገር ምግቡን እንትን ታርግበታለች ይሄ የለመዱት ነገር አለ ዝም ብሎ በወተት ምናምን የሚበሉት ኮርንፍሌክስ ምናምን ያ ነገር አሰጣቸው እነሱ ማለት አዲሷ ሚስት ነች አዎ እንዴ ሚስቱ በስድስት ወሩ ተለያዩ አላልሽኝ ተለያዩ ሳይለያዩ ነው አንቺ እሺ እዛው እኔ አንድ ላይ ያሉ ነው ይሄድኩኝ እዛው ይያሉ አርብ ሄዶ እስከ ሰኞ ድረስ ነው ልጆቹ እሱ ጋር የሚቆዩት በዚህች በሶስት ቀን ውስጥ ነው ይሄን ሁሉ ነገር እንዲጠነቀቅ የምትመክሪው አዎ እሺ ያንን ሁሉ ይነግረዋለሁ እሺ እንዲህ አለችን ካል እንዲህ ስለሆነ ነው አንተን እኮ አይመለከተህም አንተ እኮ እሷ ያለ ሁሌ ታገኛለሽ ማለት ነው ልጅሽን አዎ በስልክ ከሄድኩ በኋላማ በስልክ በቀን አንዴ እደውላለሁ በማስልክ ባባ ራሱ ስልክ አለው ልጅሽ ስልክ አለው ነው ይስባባ በቀን ወለብች ራሱ ባባቱ ስልክ እሺ እደውላለሁ አናግረኝ ለዋለሁ ነፃ ሆነ እንዲያናግረኝ ደሞ እሱም እንትና አይለው ወጥቶ ነው የሆነውን ነገር ሁሉ የሚነግረኝ ከዛ በኋላ ሲስተር ጋር ይሁን አንተም ህይወትህ ውስጥ ችግሮቹ እንዳይፈጠሩ የሚሆነህ ነገር ከሆነ እንዴት ሞክር ሲስተር ጋር ይሁን አልኩት እሺ አመት በዓል ይሄዱና አመት በዓል እንዲሄዱ አርግ ምናምን ስለው ከሄዱ በኋላ አንሄድም ማለት እህትሽ ጋር ከሄዱ በኋላ አዎ እሱ ቤት አንመለስም ማለት እሺ በዛ ሰዓት እኔ በየወሩ ነው የምልከው ቤት ምንም የጎደለባቸው ነገር ለማን ነው የምትልኪው ሲስተር ጋር ልካለሁ ማን የቤት እንትኑን ክራዩንም ቀለቡንም ቢያንስሽም ቢበዛም ከበዛን መቆጠብ ካነሰም አበቃቅተሽ የትምህርት ቤት ክፍያን ይጨምራል ይሄ ኖ አይጨምርም ትምህርት ቤት ባለቤትሽ ነው የሚከፍለው አዎ ትምህርት ቤት ለካቀጥ አተለጥፎ ስማቸው አዎ መጥቶ ይናገራል ልጁ ለህቴ ይነግራታል ስማችን ተለጥፏል ብሎ አዝኖ መጣ እሺ ከዛ በቃ ትንሽ ናቸው ችግር የለም ህፃናቶች ናቸው ይደርሳሉ እንትን እንዳት ያለች እንደውላ እሱን ተይና እነሱ ካልተማሩ እኔ ለምን እሰደዳለሁ እነሱ እንዲማሩ ነው እንጂ ንገረኝና ዳይሬክተሩ ጋር ትምህርት መጽሐፍ ላይ አይተሽ ቁጥሩን ስጪኝ ብያት ስሰጠኝ ደወልኩለት የኔ ያህል ብር በጣም ዋሽቶናል በአስር እመጣለሁ ይላል በአምስት እመጣለሁ ይላል በየቀኑ በቃ ውሸት ሆነ አሁን እኔም ውሸታም ሆንኩ አለ ዳይሬክተሩ በዚህ ቀን ይመጣል ብዬ አቀርባለሁ አይመጣም ሁለተኛው ይላለሁ በቃ አሁን እኔና እሱ እኩል ሆነናል ሁለታችንም ውሸታሞች ሆነናል ምንም ማድረግ አልችልም አዝናለሁ አለኝ እና ሰኞ እባክህን ስሙን በቃ ደልትልኝ እኔ እንዳይለጠፍ የልጆቹ ስምና ቀዳሜ ይልካለሁ አልኩት ቢያንስ ማክሰኞ አርጌ ይዝልሻለሁ ልመንሽ ወይ አለኝ አዎ እባክህን ብየው ያንን ለማክሰኞ አለው ብር የሚልከው ልጅን
ነገርኩት ልጆቼ እንዲህ ይያሉኝ ነው እና ስራ ቦታ ነኝ ቀዳሜ እንድከፍል ልትልክልኝ ትችላለህ ወይ ስለ እሺ ብሎ እግዚአብሔር ይስጠው ወዲያው ነው አስገባል ልጁ ቀዳሜ ከሰዓት ደረሰው አስተማሪው ጋር ብሩን ሲደርስ ልጆቹ ምንትን ዋልቀሩም ግን በዛ ሰዓት እኔ ምንድነው ምንም ማድረግ አልችልም ማርገው ነገር ምንም ነገር ደሞዝሽ ገና ነው ገና ነው ገና ገና 8 ቀን አልፏል እኔ ብሩን ልኬ 8 ቀን ብቻ ነው ምንም ነገር የለኝም ለቤተሰቡ ለልጆቹ ልከሽ ገና በ8 ቀኑ ነው አዎ ምንም ነገር አማራጭ የሚባል ነገር የለኝም በዛ ሰዓት እኔ ከስተመር እዛ የምሰራበት የሚመጣ ከስተመር አለ ሁሌ እንትን የሚለኝ እና ሲደውልልኝ ምናምን ሌላ ጊዜ የሚተብትበት ሰው ላይ ደወልኩ ስልክ ባህር መሄድ ምናምን ትፈልጋላችሁ ምናምን እንደዚህ ብሎ ነበር እንትን የሚለው ሰውየው ደወልኩለት እና ደህና አይደለሽም እንደ ምናምን ስለኝ ልጄ ደውሎ ትምህርት ቤት እንደዚህ ብሎኝ አመንም ችግር የለም ኢንሻአላህ እንዴ ካንቺ ምናምን ብሎ እኔ ገብቶኛል ግን ስራ ይሁን ብዬ ነው የደወልኩለት ከዛ ወዲያው ነው ከ10 ደቂቃ በኋላ ልምጣ አንቺ የቱ ጋር ነሽ ስራ ቦታ ነሽ ወይ ብሩን አሁን ነው የምትፈልጊው አሁን ነገ እንኳን አልችልም አሁን ነው ምናምን ስለኝ አዎ ከቻልክ ካገኘህ እኔ ሰርቼ ልክፈልህ ምናምን አልኩት መጣሁ ምናምን ብሎ መኪና ውስጥ ጠራኝና ወጥቼ ያናገርኩት እኔ አሁን አንቺ ምንድን ነው የምታሪ እኔ አንተ የምትፈልገውን አርግልሃለሁ ብሩ ግን ነገ ነው የምፈልገው እኔ የምፈልገውን ታርጋለህ ሁሉም በቃ የጠየቁሽ ነገር አዎ እኔ የምችለው ነገር ከሆነ የማትችዩ እኔ አለልሽ ማለት የምችለው ከሆነ አርጋለሁ አለ እንዴ እንዳታሳልፉ መቼ አለቀ አንድ ነገር ልንገራችሁ በዶንኪ ዩቲዩብ ከ10 በላይ ፕሮግራሞች እንዳሉ ታውቃላችሁ ቴክና መፍጠር ድንቅ ልጆች ያንድ ሰውት ለሀገር ሻብቃሽ ልናገረው የከበደኝ ቭሎግ ቅዳሜ ምሽት ላይቭ ሾው በጓራጉት ሌላስ እሺ ከቤቱ ሌላስ አዲስ ገጽ ሌላም ገና እንጨምራለን በእናትና ሰብስክራይብ ካላረክ ግን ምንም አይደርስም ብራዘር ለፍተን ነው የምንሰራው ህፃናት ኮላጆቻቸው ጋር ቢያዩት ወጣቶች አረጋውያን ትልልቅ ሰዎች ዳ ሀብታም ሁሉም ቢያዩ የማናፍርበት ከ10 አመት በኋላ ብናዩ የማንጸጸትበት ጽድት ያለ ፕሮግራም ነው የምንሰራው አረ ሰብስክራይብ ዳርሌ ደሞ ደውሏ ግን የምትለው ማን ነው እሷን የነካሰው በየሰከንዱ አዲስ ፕሮግራም ስንለቅ ይደርሰዋል አይገርምም ሰብስክራይብ ካረክ አንዳንዴ ነው የሚደርስ እቺ ደውሏ ናያ እሷን ቀጭ ካረክ ግን በየሰከንዱ አይገርምም እና የዶንኪ ዩቲዩብ የጎልደን ደረጃ ስፖንሰሮችን ቶፕ 1 ስኪል ማርት አክሲዮን ማህበርና አሽዋ ቴክኖሎጂን በጣም በጣም አመስግኑልኝ እና ደሞ ሌላ አዲስ ዩቲዩብ ከፈትኩኮ ኮሜዲያን እሸቱ መለሰ ኦፊሻል ዩቲዩብ የሚባል አረ ሰብስክራይብ አድርጉና አበረታቱኝ በዛ ደሞ ጉደኛ ጉደኛ ስራ ነው ይዘን ምን መጣው እስካሁን ካያችሁ ግን ዶንኪ ዩቲዩብን በጣም ተወዱናላችሁ ማለት ነው እኛም እንወዳችኋለን እድሜ ጤና ሰላም ጸጋ ይስጣችሁ ቻው እሺ ቻው እንዳረሰ ሰብስክራይብ በኢኮሜርስ ኢለርኒንግ እና በ11 የቴክኖሎጂ ዘርፎች ለመስራት የተዘጋጀው አሽዋ ቴክኖሎጂ ሶሉሽን አሁን አክሲዮን እየሸጠ ይገኛል። ህልማችን ለ5 ሚሊዮን ሰዎች የሥራ ዕድል መፍጠር ሲሆን 1 ሚሊዮን ሚሊዮነሮችን ማፍራትም ነው። መላው ኢትዮጵያን አፍሪካን ብሎን ዓለምን በንግድ ማስተሳሰር ነው። በከፍተኛ ቴክኖሎጂ ታግዞ ህዝባችንን ህይወቱን ቀለል የተሻለና የበለጸገ ማድረግም ነው። ምን ይጠብቃሉ? ፈጣኑ የትርፍ ባቡር ላይ ይሳፈሩ። ከ10000 እስከ 20 ሚሊዮን ኢንቨስት በማድረግ በፈጣኑ የትርፍ ባቡር ላይ ይሳፈሩ። ቀድሚያ 25% ይክፈሉ፣ ቀሪውን በሁለት አመት ውስጥ በማጠናቀቅ ተጠቃሚ ይሁኑ ይሎታል። አክሲዮኑ በንግድ ባንክ፣ በብርሃን ባንክ፣ በኦሮሚያ ህብረት ባንክ፣ በአቢሲኒያ ባንክ፣ በሁሉም እየተሸጠ ነው። በግንባር ከመጡ የካ ክፍለ ከተማ አጠገብ እንገኛለን። ወይንም ይደውሉ 0976005100 ላይ በዌብሳይታችንም ashwa.com ላይ ያገኙናል። በአፍሪካ ተምሳሌት የሚሆን የቴክኖሎጂ ባለቤት ይሁኑ። Ashwa Technology Solution Action Maber ማርት ትምህርት ልማት አክሲዮን ማህበር የከፍታውን ጫፍ አብረን እንርገጥ ቶፕ ውሃ